የአራት ዓመት ህፃን ልጃቸው ታግቶባቸው 1 ሚሊየን ብር የተጠየቁት ወላጆች ከፍለን ልጃችንን በሰላም አግኝተነዋል ሲሉ ተናገሩ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ሁለት መረጃዎችን ላጋራችሁ ነው። ቀደም ሲል በመግቢያችን ላይ እየጠቀስ ነው እንግዲህ ከሰሞኑ የአራት ዓመት ህፃን ልጃቸው በዱከም ከተማ አቅራቢያ እንደወጣ የጠፋባቸው ወላጆች አፋልጉን ሲሉ በማህበራዊ ሚዲያ ተማጽኗቸውን አስተላልፈው ነበረ። እንግዲህ በትላንትናው ዕለት ልጃቸው በሰላም እንደተገኘ ገልጸዋል። ለዚህም ግን 1 ሚሊየን ብር እንደከፈሉ ተሰምቷል። ስለዚህ እናጋራችኋለን። ሌላኛው ደግሞ ከሰሞኑ የዶላር ጭማሪ ከመጣ በኋላ የተለያዩ ዋጋዎች እየጨመሩ እንደሆነ ይታወቃል። በተለይ ደግሞ አነጋጋሪ ሆኖ የሰነበተው የኢሚግሬሽንና የወሳኝ ኩነት አገልግሎት መምሪያ በፓስፖርት ላይ ያደረገው ጭማሪ ወደ 3 እጥፍ ያህል እንደሆነ ይታወቃልና በዚህ ጉዳይ ላይ ከ5000 እስከ 40500 ያህል የአገልግሎት ጭማሪ ያደረገው ኢሚግሬሽን እኔም በ3 እጥፍ ስለጨመረብኝ ነው የሚል ምላሽ ሰጥቷል። ስለዚህ የምንነግራችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። አሁንም አብራችሁኑ ነው። ሸገር ኢንፎ አሁን ከህፃን ጀምሮ እስከ አዋቂ ድረስ ታግተዋል የሚሉ መረጃዎች በስፋት እየተሰሙ ነው የሚገኙት። የሰሞኑ ደግሞ የአራት ዓመት ህፃን የሆነውን ታዳጊ እንግዲህ ድንገት መንደር ላይ ወይም ግቢ በር ላይ ሲጫወት የጠፋባቸው ቤተሰቦች በጭንቀት እባካችሁ አፋልጉን፣ ልጃችን ጠፍቶብናል ሲሉ በማህበራዊ ሚዲያ ላይ መረጃውን ለቀው ነበረ። ይህንንም ለዱከም ፖሊስ ማመልከታቸው ና ልጃቸውን ማግኘት እንዳልቻሉ ገልጸው ነበረ። ይህ የሆነው እንግዲህ ሐምሌ 29 2016 ዓመተ ምህረት ነው። በትላንትናው ዕለት ነሐሴ 1 2016 ዓመተ ምህረት ልጃችንን የቅርብ ሰው አግቶ 1 ሚሊየን ብር ካልከፈላችሁ ልጃችሁን በህይወት አታገኙትም ስለተባልን 1 ሚሊየን ብር ከፍለን ከዛ በኋላ ልጃችንን በሰላም አግኝተነዋል ሲሉ ወላጆች ተናግረዋል። ይሄ የእገታ ነገር እጅግ መጠኑ እየበዛ አሁን አስጊ የሆነ እንደመጣ ይታወቃል። ከዚህ ህፃን ልጅ እገታ ጋር በተያያዘ 2 ሰዎች መያዛቸው እንግዲህ ሌላው አስደሳች ነገር ነው፣ ከልጁ በህይወት መገኘት ባለፈ። ይህም ደግሞ ምናልባት ወንጀለኞችን ለመያዝ አመቺ እንደሚሆን ወይም ወንጀለኞችን ለመያዝ ሌሎቹንም ግብረ አበሮችን ለመያዝ ጠቋሚና አመቺ እንደሚሆን እናምናለን። የአራት ዓመት ህፃንን አግቶ ይሄን ያህል ብር ብሎ ጠይቆ ተቀብለው የለቀቁት እንግዲህ የቅርብ ቤተሰብ ናቸው ተብሏል። እነዚህ ወላጆች ስለ ጉዳዩ ዝርዝር መረጃ ባይሰጡም 1 ሚሊየን ብር መክፈላቸውን ግን ይፋ አድርገዋል። የአራት ዓመቱ ህፃን አኑፍ በሻዳ ነው የሚባለው። እንግዲህ በዱከም ከተማ ልዩ ቦታው ጠዴቻ ቀበሌ ነዋሪ የሆነ ነው። ሐምሌ 29 2016 ዓመተ ምህረት ከቀኑ 5:20 አካባቢ ነበር በመኖሪያ ቤቱ በር ላይ እየተጫወተ ያለ የታገተው ወይንም ደግሞ ከአካባቢው የተሰወረውና የጠፋው። ወላጆች ልጃችን እየተጫወተ ያለ ጠፍቶብናል ቢሉም የቅርብ ሰው ወይም ደግሞ እነሱን በቅርብ የሚያውቅ ሰው እንዳገተውና 1 ሚሊየን ብር ከፍለው እንደተለቀቀ ተናግረዋል። ከእገታ ጋር በተያያዘ ባሳለፍነው ሳምንት ሳይታገቱ ታግተናል ያሉ ወጣቶች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን መናገሩ ይታወሳል። 3 ወጣቶች ከመካከላቸው አንደኛው እንደ አጋች በመሆን ለቤተሰቦቻቸው ስልክ በመደወል ልጃችሁን አግተናል፣ ስለዚህ 11 ሺ ብር ላኩ፣ ካላካችሁ ግን ልጃችሁን አታገኙም በማለት አስፈራርቶ ስልኩን ይዘጋል። የልጆቻቸው መታገት ግራ የገባቸው ወላጆች ጉዳዩን ለፖሊስ ሪፖርት ያደርጋሉ። ፖሊስም የደረሰውን አቤቱታ መነሻ በማድረግ የምርመራ ስራውን ጀምሮ ታዳጊዎቹን በ2 ቀን ውስጥ በመያዝ ምርመራ እየተጣራባቸው እንደሆነ ገልጿል።
ሶስት ወጣቶች ከመካከላቸው አንደኛው ሞባይል ስልኩን 9000 ብር አስይዘው ሲዝናኑ እንዳመሹም የአዲስ አበባ ፖሊስ ይፋ አድርጓል። እነኚህ ወጣቶች እንግዲህ አስይዘው የተዝናኑበትን ገንዘብ ለማስመለስ ለወላጆቻቸው ታግተናል የሚልና አጋች ነኛለውም የራሳቸው ጓደኛ ልጃቸውን አግተናል 11000 ብር ካልከፈላችሁ አንለቅም በሚል የልጅ ጨዋታ በሚመስል ሁኔታ ይሄንን ድርጊት ፈጽመው እንግዲህ አሁን ላይ በቁጥጥር ስር ውለዋል። ወላጆችም ይሄ ነገር በልጆቻቸው መፈጸሙ ምን ያህል እንደሚያሳመማቸው ይታወቃል። ምክንያቱም ልጅ አንድ ጉዳት ደረሰበት ታገተ የሚለውና ሌላም ነገር ለወላጅ እጅግ በጣም ከባድና ጭንቅ እንደሆነ ይታወቃል። ልጆቹ እንግዲህ ይታረማሉ ብለን እናስባለን። ግን ደግሞ ሌሎች እውነተኛ የሆኑ የታገቱ እንዲህ እንደ 4 አመቱ ህፃን እንዲሆኛለሁ ብሎ ማለት በማይችልበት ሁኔታ አግተው 1 ሚሊዮን የጠየቁት ግለሰቦች እንግዲህ በቁጥጥር ስር ውለው ለፍርድ ይቀርባሉ ብለን እናምናለን። ወደ ሌላኛው መረጃ ስናልፍ የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች የተጋነነ የሚባል ጭማሪ ማድረጉ ይታወሳል። ይህንን ተከትሎ ይህ የተጋነነ የዋጋ ጭማሪ ለምን በሚል የተጠየቀው መስሪያ ቤቱ እኔም በሶስት ጥፍ ስለጨመረብኝ ነው ሲል ምላሽ ሰጥቷል። እንደሚታወቀው የኢሚግሬሽንና ዜግነት አገልግሎት በፓስፖርት ላይ ያደረገው የዋጋ ጭማሪ ቀደም ሲል ከነበረው በእጥፍ በሚባልና ከዛ በላይ በሆነ ዋጋ እንደሆነ ይታወሳል። ቀደም ሲል 2000 ብር ይጠየቅበት የነበረው አዲስ የፓስፖርት ክፍያ አሁን ላይ 5000 ብር እንደሚጠየቅበት ተገልጿል። በአስቸኳይ አዲስ ፓስፖርት ለማውጣት ይጠየቅበት የነበረው 5000 ብር ደግሞ ወደ 20000 ብር ከፍ ብሎ በዚህ አገልግሎቱን ታገኛላችሁ ሲል ከሰሞኑ ይፋ አድርጓል። ይህን አገልግሎት ከትላንት ነሐሴ 1 2016 ዓ.ም ምረት ጀምሮ ተግባራዊ አደርጋለሁ ማለቱ ይታወሳል። ይህ እንግዲህ ከሁለት ከሶስትና አንዳንዶቹ ደግሞ ወደ 4 እጥፍ ከፍ ያሉ የዋጋ ጭማሪዎች እንደሆኑ የሚታወቅ ሲሆን እንደ አገልግሎቱ መረጃ ከሆነ ፓስፖርቱ እድሜ ኖሮት እርማት ለማግኘት ለፈጣን አገልግሎት ደግሞ 40500 ብር አስከፍላለሁ ማለት ይታወሳል። በተመሳሳይ ለጠፋ ፓስፖርት በሁለት ቀን እርማት ለማድረግ የአገልግሎት ክፍያ 40500 ብር ወይም ደግሞ አሁን ባለው በኢትዮጵያ የዶላር ምንዛሪ ወደ 450 ዶላር ያህል እንደሚያስከፍል ገልጿል። በውጭ ሀገር ሆነው መደበኛ ፓስፖርት በኤምባሲ በመደበኛ የሚጠይቁ ኢትዮጵያውያን 200 ዶላር ይከፍላሉ። በአስቸኳይ ወይንም በ15 ቀን ጊዜ ውስጥ የሚደርስ የፓስፖርት አገልግሎት ደግሞ 350 ዶላር እንደሚጠየቅበት ይፋ ተደርጓል። ቢቢሲ የፓስፖርት ክፍያን ከሌሎች ሀገራት አንጻር በሚል ባወጣው ዘገባ በተለያዩ ሀገራት ለዜጎቻቸው ለፓስፖርት ምን ያህል ያስከፍላሉ የሚል አንድ ዘገባ አጋርቷል። በዚህም መሰረት በጎረቤት ሀገር ኬንያ መደበኛ ባለ 34 ገጽ ፓስፖርት ለማውጣት 4550 ሽልንግ ወይንም ደግሞ 35 የአሜሪካ ዶላር እንደሚከፍል ይፋ አድርጓል። የኬንያ ዲፕሎማቲክ ፓስፖርት ደግሞ 7550 ሽልንግ መሆኑን የኬንያ አገር ውስጥ ሚኒስቴር መረጃ ያሳያል ሲል ቢቢሲ ዘግቧል። ለተበላሸ ፓስፖርት 10050 ሽልንግ ወይንም ወደ 70 ዶላር ዋጋ ይወጣለት ሲሆን ለጠፋ ፓስፖርት ደግሞ 12050 ሽልንግ ወይንም ደግሞ 96 ዶላር በኬንያ ይከፈላል ይላል ዘገባው። በደቡብ አፍሪካ የዲፕሎማቲክ ፓስፖርት ለማግኘት ደግሞ በተመሳሳይ 600 ራንድ መክፈል ያስፈልጋል። 600 ራንድ እንግዲህ በ 33 ዶላር በትይዩ እንደሚመነዘርም እንዲሁ ተገልጿል። ትልቁን ባለ 48 ገጽ ፓስፖርት ለማግኘት ደግሞ 1200 ራንድ ይከፈላል። መደበኛውን ባለ 24 ገጽ የዩናይትድ ኪንግደም ፓስፖርት ለማግኘት ሁለት አማራጭ ያለ ሲሆን በበይነ መረብ ለሚያመለክቱ 88.5 ፓውንድ ወይንም ደግሞ 112 ዶላር ይከፍላሉ። በወረቀት ለሚያመለክቱ ደግሞ 100 ፓውንድ እንደሚከፍሉ መረጃው ያሳያል። ከ16 ዓመት በታች ለሆኑ ሰዎች ደግሞ በበይነ መረብ 57.50 ፓውንድ፣ በወረቀት ለሚያመለክቱ ደግሞ 69 ፓውንድ መሆኑን የአገሪቱ መንግስት ድረገጽ ያሳያል ሲል ቢቢሲ ዘግቧል። እንግዲህ በኢትዮጵያ ደግሞ አሁን ላይ 2000 ብር ይሰጥ የነበረው የአዲስ ፓስፖርት ክፍያ ወደ 5000 ብር
ከፍ ብሏል። እንደየ አገልግሎቱ አይነትም እንግዲህ እስከ 40500 የሚደርስ የፓስፖርት አገልግሎት ክፍያ እንደሚሰጥም ከሰሞኑ የዋጋ ማሻሻያውን ይፋ ባደረገበት መረጃ ላይ ገልጿል። ይህንንም ያደረኩት ለአገልግሎት እኛም 3 ጥፍ ስለጨመረብን የሚል ምላሽ ሰጥተዋል። Sheger info አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። Sheger info ታማኝ የመረጃ ምንጭ ነው።